በእርግጥ ለመልካም ነገር ነው የምትሄዱት፣ ግን እዚህ ያለ ነው በጣም ቅር ይለናል፣ እናፍቃችኋለን። ስለዚህ በቶሎ እንድትመጡልን ቃል እንድትገቡልን እንድትመለሱልን እንፈልጋለን እና አደራ የምንለው እሱን ነው። ያው እንግዲህ እናንተ ብትሄዱም ቤቱን በደንብ ይዘን እንጠብቃችኋለን፣ ቤተክርስቲያናችንን እንጠብቃለን። በቶሎ ተመለሱልን አባቶቻችን። በዛሬው ዕለት እንግዲህ አሁን እንደተባለው አባቶቻችን ለጥቂት ጊዜም ቢሆን ለቁም ነገር ለጉዳይ ስለሚለዩን ለጊዜው ለመሰናበት ያህል ነው እና በአሁኑ ጊዜ ያው አንደኛ የኦርቶዶክስ ቤተክርስቲያን ሁለት ቦታ ወይንም ሶስት ቦታ መከፈሏ ቀርቶ አንዲት ቅድስት ቤተክርስቲያን ሆና አንድ አካል ሆና ስለምትተዳደር በዚህ የደስታ ጊዜ የአንድነት ጊዜ ወደ አገር ቤት በመሄዳቸው በእውነት በበኩሌ በጣም ደስ ይለኛል። ይሄ የሁላችንም ስሜት ይመስለኛል እና ይሄ ትልቅ ጉዳይ ነው። ከዛ በተረፈ ግን በአሁኑ ጊዜ መሄዳቸው ያው ለስራና ለጉዳይ ቢሆንም በበኩሌ ደግሞ አሁን እንደተጠቀሰው ሀሳብ አለ። ይሄ ሀሳብ ምንድን ነው? ብፁዕ አባታችን ብዙ ጊዜ የሚናገሩት ነገር አለ። ይሄ ቤተ ክርስቲያን ልክ ሕፃን ልጅ ተወልዶ በሁለት እግሩ መቆም እንዳቃተው እንዳልቻለ ሕፃን የሚቆጠር ነው እና በጣም ፈታኝ ጊዜ ወይንም በጣም ድጋፍ የሚፈልግበት ርብርቦች፣ መደጋገፍ፣ አብሮ መስራት የሚፈልግበት ጊዜ ስለሆነ በዚህ ጊዜ አባቶቻችን ለአጭር ጊዜ ቢሆንም መለየታቸው እኛን በጉዳዩ ይበልጥ እንድንሰጋ ነቃ ብለን አሁን ወይዘሮ ህይወት እንዳለችው ጠንክረን ቤተ ክርስቲያናችንን እንድንጠብቅ የሚያነቃን ይመስለኛል። በሌላ በኩል ደግሞ እነሱም ቢሆን ይህን ቤተ ክርስቲያን ተለይተው ሲሄዱ ሙሉ በሙሉ እረፍት የሚያገኙ አይመስለኝም። ይህን ሁሉ ኃላፊነት ይህን ሁሉ የምእመናን የአባላት አደራ ለጊዜው ተወት አድርገው ሲሄዱ ሙሉ በሙሉ ሰላም የሚያገኙ አይመስለኝም እና ጉዳያቸውን የሄዱበትን አጠናቀው ቶሎ እንደሚመለሱልን እኔም በበኩሌ ምኞቴ ነው፣ የሁላችንም ስሜት ነው እና እዛም ባሉበት ጊዜ ስለኛ ስለ ቤተ ክርስቲያናችን እንዲጸልዩልን በጸሎታቸው እንዲያስቡን እጠይቃለሁ። ከዚህ በተረፈ እግዚአብሔር እንግዲህ የምትሄዱበትን ተልእኮ አሟልቶ እንድትመለሱልን የእግዚአብሔር ፈቃዱ ይሁን። አሜን።